Misiamo. Viene vista bene, perfetto la camera. Ok. Lift, hai? Ok, massaggio. ሊፍቱ ፊት ለፊት ያለው ቤት ነው እዚህ ጋር ፊት ለፊቱ ደረጃም አለ ይሄ ወደ ሳሎን ሲገባ ያለው ቤት ነው ፊት ለፊት የሚገኘው ሳሎን ነው ሳሎኑ ቦርድ ምናምን አልተሰራለትም ይሄ ሳሎኑ ነው ከሳሎኑ ፊት ለፊት ኮሪደር አለች ኮሪደሯ ጋር ለቁም ሳጥን የሚሆን ስፔስ አለ ዋርድሮብ ፊት ለፊቱ እዚህ ጋር ሻወር ቤት አለ ሻወር ቤቱ ሻወር ሲስተሙ እጅ መታጠቢያው ሽንት ቤቱ እዚህ ላይ ደግሞ ቦይለር አናቱ ላይ ተራሱ ላይ ተገጥሞለታል የፊት ለፊት ያለው ደግሞ መኝታ ቤት ነው እዚሁ ሳሎኑ ይሄ የሳሎን ዊንዶ ነው የሳሎን ዊንዶ ወደ ኪችን ይወስዳል ኪችኑ ይሄንን ይመስላል የሳሎኑ ዊንዶ የሚያሳየው ኤል ነው የሚያሳየው ወደ ጎሮ ነው የጠዋት ፀሐይ ብቻ ነው የሚያገኘው የከሰዓት ፀሐይ አያገኘውም ቤቱ ሳሎኑ ይሄንን ይመስላል በካርታ ይሄ መኝታ ክፍሉ ነው የሳሎኑ የመኝታ ቤቱ የሽንት ቤቱ ያሉት ዊንዶዎች የጠዋት ፀሐይ ብቻ የሚያገኛቸው ናቸው የቤቱ አንድ አድቫንቴጅ እሱ ነው ሁለተኛ በጣም ብርሃን ያለው ቤት ነው ምክንያቱም መሀል ላይ ያሉት ቤቶች ጎን ለጎን ህንፃ ስላለ ህንፃ ያጨልማቸዋል ይሄ ግን የዳር ቤት ስለሆነ ረዥም እይታ ቪው ያለው ቤት ነው ማለት Thank you.